the voice of America. ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። We brought you here because we benefit from your leadership. But we're counting on you to work together to make sure that you're also reaching back to those who are going to be coming behind you. እዚህ ያመጣናችሁ ከናንተ ጋር ለመስራት በእናንተ በመተማመን እኛው ራሳችን ስለምንጠቀም ነው። በእናንተ አማካኝነትም የየሀገሮቻችን ሰዎች መገናኘት ስለምንችል ነው። በጣም ኮርተንባችኋል። ፕሬዝዳንት ባራክ ኦባማ ይሄን የተናገሩት ከሶስት አመታት በፊት ያስተዋወቁትና የአፍሪካውያን ወጣት መሪዎች ውጥን ማጎልበቻ መረብ በመባል የሚታወቀው አመታዊ ፕሮግራም ዛሬ ዋሽንግተን ዲሲ ውስጥ በተካሄደው የመክፈቻ ጉባኤ ላይ ነው። በርዕሱ ላይ የተጠናቀረ ልዩ ዘገባ በሁለተኛው አጋማሽ ክፍለ ጊዜ ይቀርባል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት በእነ አቡበከር አህመድ የክስ መዝገብ የጥፋተኝነት ውሳኔ በሰጠባቸው 18 ተከሳሾች ላይ ከ7 እስከ 22 ዓመታት የሚደርስ ጽኑ የእስራት ቅጣት ፈረደ ይላል። ዝርዝሩን በዕለቱ አብይ ርዕስ እንመለከታለን። ከምሽቱ የዓለም ዜና መካከል ደግሞ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ጆን ኬሪ ከ6 የፋርስ ባህረ ሰላጤ አገሮች አቻ መሪዎች ጋር ተገናኙ። ከኢራን ጋር የተደረሰው የኒኩለር ፕሮግራም በዩናይትድ ስቴትስ አብዛኛው ህዝብ አልተደገፈም ተባለ የሚሉ ይገኙበታል። ሳምንታዊ ቅንብሮች፣ ስፖርት፣ አፍሪካ ነክ ርዕሶችና ጤናም ከልዩ ልዩ ዝግጅቶቻቸው ጋር ይጠብቋችኋል። ጤና ይስጥልን፣ እንደምን አመሻችሁ አድማጮቻችን። ከዛሬ ሰኞ ሐምሌ 27 2007 ዓ.ም ስርጭታችን ጋር የምሽቱ አስተናጋጆቻችሁ እኔ አዲሱ አበበና እኔም አሉላ ከበደ ከፕሮግራም አቀናባሪያችን ቴሌላይን ባክና ከስርጭት መሐንዲሱ ሲድራክ ፍራንክሊን ጋር አብረናችሁ እናመሻለን። በቅድሚያ የምሽቱን ዜና እናሰማለን። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ጆን ኬሪ ከ6 የፋርስ ባህረ ሰላጤ አገሮች ተራድኦ ምክር ቤት አቻዎቻቸው ጋር ዛሬ ሰኞ ቃታር ውስጥ ይገናኙና ባለፈው ወር በተፈረመውና ዓለም አቀፍ ስጋት በደቀነው የኢራኑ የኒኩለር ፕሮግራም ስምምነት ዙሪያ እንደሚወያዩ ተገለጠ። ሚስተር ኬሪ ከሳውዲ አረቢያ፣ ከባሃማስ፣ ከኩዌት፣ ከቃታር፣ ከኦማንና ከተባበሩት አረብ ኤሚሬቶች ውጭ ጉዳይ ሚኒስትሮች ጋር የሚያካሄዱት ይህ የዛሬው ውይይት ፕሬዚዳንት ባራክ ኦባማ ባለፈው ግንቦት ወር ከነዚሁ አገሮች ተወካዮች ጋር ያካሄዱት ውይይት ተከታይ መሆኑም ታውቋል። ከኢራን ላይ ይነሳል የተባለው ማዕቀብ በአንዳንድ የፋርሱ ባህረ ሰላጤ ተራድኦ ምክር ቤት አባሎች ላይ ስጋት ደቅኗል። ለስጋታቸው የሚሰማ ምክንያትም ኢራን ከማዕቀብ ነጻ ስትሆን ተጽዕኖዋ ይጠናከርና የክልሉን መረጋጋትም አደጋ ላይ ሊጥል ይችላል የሚል ነው። የገንዘብ አቅሟም ሲጎለበት እንደ ሄዝቦላህ በመሰሉ ነውጠኞች ዙሪያ የጦር መሳሪያ እስከ ማቅረብም ትደርሳለች ተብሎ ነው የሚገመተው። ይህ በእንዲህ እንዳለ ዩናይትድ ስቴትስና ግብጽ ግንኙነታቸውን ለማሻሻል እንደሚፈልጉ ተገለጠ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ጆን ኬሪ በአሁኑ ወቅት በአምስት የመካከለኛው ምስራቅና እስያ አገሮች ጉብኝት ላይ መሆናቸው ይታወቃል። ግብጽ በሲናይ ባህረ ገብ መሬት ከእስልምና አክራሪ ኃይሎች ጋር ለምታካሄደው ውጊያ ዲፕሎማሲያዊ ድጋፍን ለመግለጥ ኬሪ ግብጽ ውስጥ ከፕሬዚዳንቱ አብዱልፋታህ ኤልሲሲ ጋር ተገናኝተዋል። የዩናይትድ ስቴትስና የግብጽ ግንኙነት እየሻከረ የመጣው ሚስተር ሲሲ የአገሪቱ ጦር ኃይሎች ዋና አዛዥ በነበሩበት ጊዜ ተመራጩን እስላማዊ ፕሬዚዳንት መሐመድ ሞርሲን እንደ አውሮፓ አቆጣጠር በ2013 ከስልጣን በማባረራቸው መሆኑ አይዘነጋም። ያኔ ከ1000 በላይ የሞርሲ ደጋፊዎች ሲገደሉ አክራሪ አማጽያኑም በመቶዎች የሚቆጠሩ ግብፃውያንንና የፖሊስ አባላትን ገድለዋል። ኬሪ በግብፅ ቆይታቸው አማጽያንን በመዋጋት ረገድ ሚዛን መጠበቅ እንዳለበት በአገሪቱም በግብጽ የሰብአዊ መብት እንዲከበር አሳስበዋል። በእስያ የኢኮኖሚ ተራድኦ ትብብር ላይ ትኩረት ያደረጉት ውጭ ጉዳይ ሚኒስትር ኬሪ ከቃታር ቀጥሎ ወደ ሲንጋፖር፣ ማሌዥያ እና ቪየትናም እንደሚያመሩ ታውቋል። ኩዋላላምፖር ውስጥ በሚካሄደውና የደቡብ ምስራቅ አገሮች ማህበር ባዘጋጀው መድረክ ላይም ኬሪ እንደሚገኙ ታውቋል። በሌላ የኢራን ነክ ዜና
የኒውክሌር ፕሮግራም ስምምነቱ የዓለማችንን የበለጠ ስጋት ላይ እንደሚጥል በመግለጽ አሜሪካውያን እንደተቃወሙት አንድ አዲስ ይፋ የሆነ የህዝብ አስተያየት መለኪያ አመለከተ። ዛሬ ሰኞ ይፋ የሆነው ይህ በከነቲከት ዩፒያክ ዩኒቨርሲቲ የተካሄደው የህዝብ አስተያየት መለኪያ እንዳመለከተው ድምፅ ለመስጠት ከተመዘገቡት 57 በመቶ የሚሆኑ አሜሪካውያን ዩናይትድ ስቴትስና ሌሎች አምስት የዓለም ሀያላን መሪዎች ባለፈው ወር ቴህራን ውስጥ የደረሱት ስምምነት ተቃውመዋል። ስምምነቱ ኢራን በመጪዎቹ ዓመታት የኒውክሌር ፕሮግራሟን ልታቆም በምትኩ ቀደም ሲል በዩናይት ስቴትስና በተባበሩት መንግስታት ድርጅት ተጥሎባት የነበረውንና የምጣኔ ሀብቷን ያሽመደመደውን ማዕቀብ እንደሚነሳላት የሚገልጽ መሆኑ አይዘነጋም። በጠቅላላው ጥናቱ ያካተተው የ1644 ሰዎችን ድምፅ ሲሆን ስምምነቱ ዓለማችንን ከስጋት አያድንም በማለትም ተናግረዋል። ቀሪዎቹ ምንም አስተያየት እንደሌላቸው፣ አንዳንዶቹ ደግሞ ስምምነቱ ጉዳት ይኑረው አይኑረው በውል እንደማያውቁ ነው የገለጡት። የዩናይት ስቴትስ ምክር ቤትም ስምምነቱን ለ60 ቀናት እየመረመረና እያጠና ሲሆን በቀጣይ ወር ለማጽደቅ አሊያም ለማውደቅ ወይም ውድቅ ለማድረግ ድምፅ እንደሚሰጥበት ታውቋል። ኮንግሬስ ካወደቀው ወይም ውድቅ ካደረገው ግን ፕሬዚዳንት ኦባማ ድምፅን በድምፅ በመሻር መብታቸው እንደሚያሳልፉት ቃል ገብተዋል። ያለ መሻር የመወሰኛውና የተወካዮች ምክር ቤት የ2/3 ድምፅ ማሰባሰብ ይኖርባቸዋል። ትናንት እሁድ ማዕከላዊ አፍሪካ ሪፐብሊክ ዋና ከተማ ውስጥ በአንድ የተባበሩት መንግስታት ድርጅት ሰላም አስከባሪ አባል ላይ በታጣቂዎች የተፈጸመውን ግድያ የድርጅቱ ማለትም የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን አወገዙ። የተባበሩት መንግስታት ድርጅት እንዳስታወቀው ግድያውን የፈጸመው ታጣቂ ወንጀለኛ ባንጉዌ ውስጥ እየተፈለገ ሲሆን በጥቃቱ ሌሎች 8 ሰዎች መቁሰላቸውም ተገልጧል። የዚህ ወንጀል ፈጻሚዎች አስቸኳይ አሰሳ እንደሚደረግባቸውና ለፍርድም እንዲቀርቡ በማለት ሚስተር ባን በትርጁማን አማካኝነት መናገራቸው ተሰምቷል። አድማጮች፣ የአሜሪካ ድምፅ ራዲዮ ጣቢያ ነው። የቀድሞዋ በርማ ትባል በነበረችው በኒያንማር የሚገኙ ባለስልጣናት እንዳስታወቁት ለቀናት ያህል በነበረው ጎርፍና ደለል 46 ሰዎች ሕይወት አልፈዋል። የመልሶ ማቋቋምና እርዳታ ሚኒስቴር ሰኞ እንደገለጠው ሰሜንና ምዕራብ ኒያንማር በደረሰው አደጋ ወደ 200,000 ያህል ሰዎች ናቸው የተጎዱት። የመንግስት የረድኤትና የመልሶ ማቋቋም መስሪያ ቤቶች ለነፍስ አድን ስራ እየተጣደፉና የአስቸኳይ እርዳታ አቅርቦትም እያደረጉ መሆናቸው ተሰምቷል። የኒያንማር የተቃዋሚ መሪ ቲያን ሳን ሱቺ ዛሬ ሰኞ በጎርፍ ከተጠለቀለቁት ጉዳት ከደረሰባቸው አካባቢዎች አንዱን ጎብኝተዋል። ፕሬዚዳንቱ ቲያን ሲን ቅዳሜ ዕለት የአስቸኳይ ጊዜ ያወጁበትንና በሰሜኑ ክፍል ያለውን ሳጊንግ ክልል ጎብኝተዋል። አያሌ ጥፋትን የደረሰው ዛሬ ጉዳት ከደረሰባቸው ወገኖች ጋር እዚህ የተገኘሁት ድጋፌን ለመግለጽና እርዳታም ለመስጠት ነው። የኒያንማር መንግስት የእርዳታ ሰጪ አካልም አስቸኳይ የስፍራና የማቋቋም ፕሮግራሙን ይጀምራል ነው ያሉት። ለሳምንታት አከታትሎ የጣለው ዝናብና ያስከተለው ጎርፍ ካደረሰው ውድመት ሌላ ባለፈው ሳምንት የነበረው ብርቱ አውሎ ንፋስ ያስከተለው ደለል ተጨማሪ ሰዎችን አፈናቅሏል። በመቶዎች የሚቆጠሩ ጋዜጠኞች ትናንት እሁድ ሜክሲኮ ዋና ከተማ ውስጥ ሰላማዊ ሰልፍ አድርገው በአንድ የፎቶግራፍ አንሺ ጋዜጠኛ ላይ የተፈጸመውን ግድያ አወገዙ። ጋዜጠኛው የሞተው ታጣቂዎች ከአራት ሴቶች ጋር ተኩሰውበት በደረሰበት የመቁሰል አደጋ ነው። ሰልፈኞቹ በጋዜጠኞች ላይ የሚደርሰውን አመፅ የሚቃወሙ የተለያዩ መፈክሮች ይዘው ተስተውለዋል። የፍትህ ጥያቄም አሰምተዋል። የሟቹን ሮበን ኤስፒኖሳ ፎቶ የያዙት ተቃዋሚ ሰልፈኞች ከመሞቱ በፊት ይደርስበት የነበረውን ወከባና ዛቻ በመግለጥም መፈክሮች አሰምተዋል። የሜክሲኮ ከተማ አቃቤ ሕግ ለጋዜጠኞች በሰጡት መግለጫ ምርመራው በሁሉም መንገድ ተጠናክሮ እንደሚቀጥል ገልጸውላቸዋል። በመጨረሻም ሰሜን ካሊፎርኒያ ግዛት የተነሳው ሰደድ እሳት ወደ ሰሜን ምዕራብ በእጥፍ ተስፋፋ። ተጨማሪ ቤቶችና የንግድ ተቋማትንም እንዳያወድም ከፍተኛ ስጋት ፈጥሯል። ይኸው 240,000 ሄክታር መሬት ያዳረሰው ቃጠሎ ሰሜን ሳን ፍራንሲስኮ ውስጥ ባለው ታችኛው ሐይቅ አካባቢ 24 መኖሪያ ቤቶችና 26 ህንፃዎችን ማውደሙ ታውቋል። የካሊፎርኒያ ባለሥልጣናት 120,000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ አሳስበዋል። አብዛኛው ቃጠሎ የተነሳው በመብረቅ ሲሆን ደረቅ እንጨትና ዛፎችን ሊያባብሱት እንደቻሉም ተገልጧል። አድማጮች፣ የሰዓቱ የዓለም ዜና ይኸው ነበር። Yeah.
የተከበራችሁ አድማጮቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት የሚተላለፈውን ስርጭት ነው። እያስተናገድናችሁ ያለ ነው አዲሱ አበበና አሉላ ከበደ ነን። አድማጮች ታዲያ አሁን ለቀዳሚው የዕለቱ አቢይ ርዕስ ወደ አዲስ አበባ ነው የምናመራው። የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት በነ አቡበከር አህመድ የክስ መዝገብ የጥፋተኛነት ውሳኔ በሰጠባቸው 18 ተከሳሾች ላይ ከ7 እስከ 22 ዓመታት የሚደርስ የጽኑ እስራት ቅጣት ፈረደ። ፍርድ ቤቱ ጥፋተኛ ያላቸውን እነዚህን ሰዎች ከመሠረታዊ የሲቪልና ፖለቲካዊ መብቶቻቸው ለአምስት ዓመታት ያህል እገዳም ጥሎባቸዋል። ዘጋቢያችን መለስካቸው አመሃ የፍርድ ቤቱን ሂደት ተከታትሎ የላከው ዘገባ ዝርዝሩን ይዟል። የፌዴራሉ ከፍተኛ ፍርድ ቤት ቀደም ሲል በሰጠው ቀጠሮ መሰረት ዛሬ በእነ አቡበከር አህመድ መሐመድ የክስ መዝገብ በሽብር ወንጀል በተከሰሱት 18 የሙስሊሙ ህብረተሰብ መፍትሄ አፈላላጊ ኮሚቴ አባላትና ሌሎች ተከሳሾች ላይ ከ7 እስከ 22 ዓመት የሚደርስ ጽኑ የእስራት ቅጣት ጥሎባቸዋል። ፍርድ ቤቱ በፍርድ ሐተታው እንዳመለከተው ጥፋተኛ ያላቸውን 18 ተጠርጣሪዎች ሲቀጣቸው በአራት ከፍሏቸዋል። በሽብር ወንጀሉ ተሳትፏቸው መሪዎች ናቸው ያላቸውን አቡበከር አህመድ፣ አህመዲን ጀበል፣ ያሲን ኑሩ እና ካሚል ሸምሱን እያንዳንዳቸው እጃቸው ከተያዘበት ዕለት ጀምሮ በሚታሰብ የ22 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። ፍርድ ቤቱ ከመጀመሪያዎቹ ቀጥሎ ለጥፋታቸው ክብደት የሰጠው በድሩ ሁሴን፣ ሳቢር ይርጉ፣ መሐመድ አባተ፣ አቡበከር አለሙና ሙኒር ሁሴንን ደግሞ እያንዳንዳቸው እጃቸው ከተያዘበት ዕለት ጀምሮ በሚታሰብ የ18 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። እያንዳንዳቸው የ15 ዓመት ጽኑ እስራት የተፈረደባቸው ሼህ መከተሙሄ፣ አህመድ ሙስጠፋ፣ ሼህ ሰኢድ አሊ፣ ሙባረክ አደምና ካሊድ ኢብራሂም ናቸው። ሙራድ ሽኩር፣ ኑሩ ቱርኪ፣ ሼህ ባህሩ ዑመር እና የሱፍ ጌታቸውን እያንዳንዳቸው በ7 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ፈርዶባቸዋል። ፍርድ ቤት ውሳኔውን በሚያሰማበት ወቅት ሁሉ ታሳሪዎቹ አላሁ አክበር በማለት በከፍተኛ ድምፅ በማመስገን እጆቻቸውን ይሳሳሙ ነበረ። የእስረኞቹ ቤተሰቦች ወይም ወዳጅ ዘመዶች እንደሆኑ የሚገመቱ የችሎቱ ታዳሚዎች ደግሞ ሲያለቅሱ ተስተውሏል። ፍርድ ቤቱ ቀደም ሲል የጥፋተኝነት ውሳኔ ሲያስተላልፍ ለሁለቱም ወገን ማለትም ከሳሽ አቃቢ ሕግና ተከሳሾች የቅጣት ሀሳባቸውን በአስር ቀን ውስጥ እንዲያቀርቡ ትእዛዝ ሰጥቶ ነበረ። አቃቢ ሕግ በትእዛዙ መሰረት ያቀረበ ቢሆንም ተከሳሾቹ ግን ተጨማሪ ጊዜም ተሰጥቷቸው የቅጣት ማቅለያ ሀሳብ እንዳላቀረቡ ፍርድ ቤቱ ገልጿል። ፍርድ ቤቱ በሰጠው ውሳኔ መሰረት ከእስራት ቅጣቱ በተጨማሪ የእስር ጊዜያቸውን ፈጽመው ከወጡ በኋላ የመምረጥና የመመረጥ መብታቸው፣ በየትኛውም ቦታ ዋስ ወይም ምስክር እንዳይሆኑና ከመሳሰሉት የሲቪልና ፖለቲካዊ መብቶቻቸው ለአምስት ዓመት የሚቆይ እግድ ጥሎባቸዋል። አቃቢ ሕግ በእነ አቡበከር አህመድ የክስ መዝገብ ከሁለት ዓመት በፊት ጀምሮ በሽብር ድርጊት ክስ የመሠረተባቸው 29 ሰዎችና ሁለት ድርጅቶች ነበሩ። የአቃቢ ሕግ ምስክሮች ከተሰሙ በኋላ ፍርድ ቤቱ በሰጠው ብይን መሠረት 10 ተከሳሽ ግለሰቦችና ሁለት ድርጅቶች መከላከል ሳያስፈልጋቸው በነጻ አሰናብቷቸዋል። ይሁንና አቃቢ ሕግ በ25ኛ ተከሳሽ አሊ መኪ ላይ ባቀረበው የይግባኝ አቤቱታ ምክንያት በሌሉበት የ15 ዓመት የእስራት ቅጣት ተጥሮባቸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸውን ለዘገባው እናመሰግናለን። ወደ ቀጣዩ ትንታኔ ርዕስ እንሻገር። በብሩንዲ የአንድ ታዋቂ የጦር ጀኔራል መገደል በመላው አገሪቱ ከፍተኛ መደናገጥና ግራ መጋባት መፍጠሩን የሲቪል ማህበረሰብ ማጠናከሪያ መድረክ የተባለው ተቋም አስታወቀ። የትላንቱን የጀኔራሉን መገደል ዜና ተከትሎም የአሜሪካ ድምፁ ፒተር ክሎቲ ያጠናቀረውን ዘገባ ዝርዝር ቆንጂት ታየ ይዛ ቀርባለች። የሲቪል ማህበረሰባት አጠናካሪ መድረክ የሚባል አንድ አካል የሚመሩት ቪታል ኒሺሚራማና አንድ ከፍተኛ የጦር ሰራዊት መኮንን ጎዳና ላይ ከተገደሉ እኛማ ምኑን ተጠበቅ ነው የሚል ፍርሃት በህዝቡ ዘንድ ነግሷል ነው ያሉት። ትናንት እሁድ ዋና ከተማዋ ቡጁምብራ ውስጥ መኪናቸው በሮኬት ጥቃት ተመትቶ የተገደሉት ጄኔራል አዶልፊ ኒሺሚሪማና ቀድሞ የመንግስቱ የደህንነት ኃላፊ፣ የፕሬዝደንቱ ጽህፈት ቤት ሹምም እንደነበሩ ተነግሯል።
ህዝቡንና ባለስልጣናቱን ሀገሪቱ ውስጥ የሚኖረውን የውጭ ዜጋም ጭምር ከጥቃት መጠበቅ የመንግስቱ ኃላፊነት ነው ሲሉ የህዝባዊ ማህበራቱ ስብስብ መሪ አሳስበዋል። የቡሩንዲ ፕሬዚደንት ፒየር ንኩሩንዚዛ ለሶስተኛ የስልጣን ዘመን እወዳደራለሁ ብለው ከተነሱበት ጊዜ አንስቶ ውሳኔው ህገ መንግስቱን የሚጥስ ነው በማለት ቅዋሜ መቀስቀሱንና ከዚያም ተከትሎ ሁከቱ መባባሱን እኚሁ መሪ ተናግረዋል። ጀነራል ኒሺሚሪማና የተገደሉት ባለፈው እንደ አውሮፓውያን አቆጣጠር ሐምሌ 21 ቀን በተካሄደው ፕሬዝዳንታዊ ምርጫ ሚስተር ኢንኩሩንዚዛ ማሸነፋቸው በታወጀ በጥቂት ቀናት ውስጥ መሆኑ ነው። የምርጫውን ውጤት ዓለም አቀፉ ማህበረሰብ ቢሆን ሂደቱ ተአማኒ አልነበረም፣ ተቃዋሚዎች ላይ የማስፈራራት ተግባር ተፈጽሟል በማለት አልተቀበለውም። በምርጫው የሚበዙት ተቃዋሚዎች አልተካፈሉም። የአንዱ ዋና የተቃዋሚ ቡድን ብሔራዊ ነጻ አውጪ ኃይሎች መሪ የሆኑት አጋተን ሮዋሳ ግን ለምክር ቤት አባልነት ተመርጠው ምክትል አፈ ጉባኤ ሆነዋል። ቪታል ኒሺሚሪማና ለቪኦኤ ሲናገሩ ተቃዋሚ መሪው ሮዋሳ ምክር ቤቱን ለመቀላቀል ስላደረጉት ውሳኔ የንክሩዚዛን መወዳደር ተቃውሞ በምርጫው አልካፈልም ላለው ተቃዋሚ ወገን ማስረዳት ይጠበቅባቸዋል ብለዋል። ተቃዋሚው መሪ የፓርላማው አባል ለመሆን ያደረጉትን ውሳኔ እናከብርላቸዋለን ሲሉም አስከትለው ተናግረዋል። ያስገረመን ግን አሉ፣ በምርጫው አንካፈልም በማለት ሲቀሰቅሱ ከነበሩት ተቃዋሚ መሪዎች ጋር አብረው ከርመው ዞር ብለው መግባታቸው ነው። ሮዋሳ ሚስተር ንክሩንዚዛ ለሶስተኛ የስልጣን ዘመን መወዳደር የለባቸውም ካሉ ዋና የተቃዋሚ መሪዎች አንዱ በመሆናቸው አሁን የወሰዱት ውሳኔ ፕሬዝደንቱን ደግፈው ይሁን አይሁን ግራ አጋብቶናል ብለዋል። አድማጮች የምትከታተሉት በ19 በ22 እና በ25 ሜትር ባንድ ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ስቱዲዮ 14 በአማርኛ የሚተላለፈውን ስርጭት ነው። የዕለቱ አብይ ርዕስና የመጽሔት ትንታኔውን እዚህ ላይ ገታ እናደርግና ወደ ሌላው ቅንብር እናልፋለን። አፍሪካ ነክ ርዕሶች። የፕሬዝዳንት ባራክ ኦባማ የአፍሪካ ጉብኝት የዩናይትድ ስቴትስ ፕሬዝደንትነታቸውንና የአፍሪካ ዝርያነትን አቅፎ የያዘ በመሆኑ ለአፍሪካውያን ያስተላለፉት መልእክት ለአህጉሪቱ ከመቆርቆርም አንጻር እንደሆነ ስለ አፍሪካ ጉብኝት እንዲተነትኑልን የጋበዝናቸው ዶክተር አየለ በከሪ አስገንዝበዋል። ፕሬዝዳንት ኦባማ ከእርሳቸው በፊት የአሜሪካን የመሩ ሁለት ፕሬዝዳንቶች ክሊንተንና ቡሽ ለአፍሪካ ካደረጉት ጋር ሲነጻጸር ፕሬዝዳንት ኦባማ ከእርሳቸው የተጠበቀውን ያህል አላደረጉም ለሚለው አባባል ደግሞ ከእነሱ ጋር ሲወዳደር ትልቅ ነገር አላደረጉም ለማለት ቢቻልም በአፍሪካ ላይ የአስተሳሰብ ለውጥ እንዲኖር አድርገዋል። በአፍሪካ ችግሮች ላይ ሳይሆን በአፍሪካ አጋርነት ላይ እንዲያተኩር አድርገዋል ብለዋል ዶክተር አየለ በከሪ። ዶክተር አየለ በከሪ በኮርኔል ዩኒቨርሲቲ በአፍሪካ ጥናት ክፍል ለብዙ ዓመታት አስተምረዋል። በአሁኑ ወቅት ደግሞ በመቀሌ ዩኒቨርሲቲ የታሪክና ባህል ክፍል ተባባሪ ፕሮፌሰር ናቸው። ያነጋገረቻቸው የአፍሪካ ነክ ርዕሶች አዘጋጅና አቅራቢ አዳነች ፍሳዬ ነች። ዶክተር አየለ ፕሬዚዳንት ባራክ ኦባማ አዲስ አበባ ሲገቡ ያዩትን በመግለጥ ይጀምራሉ። ልክ የፕሬዚዳንቱ አውሮፕላን ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲያርፍ፣ አውሮፕላን ጣቢያ ነበርኩ ወደ መቀሌ ልመጣ እና የድል ነገር ሆኖ አውሮፕላኑ ሲያርፍ ከአውሮፕላኑ ሲወርዱ በዛ በአውሮፕላኑ አካባቢ የተደረገውን ዝግጅት በሙሉ በአይን ምስክርነት ሆኜ ለማየት ችያለሁ እና የገርመው ነገር ያው እንግዲህ እኔ ሂስቶሪያን ነኝ፣ የሃይማኖት ሰው አይደለሁም። ልክ አውሮፕላኑ ሊያርፍ አካባቢ ቀስተ ደመና ታየ። እሱም ብዙ መወያያ ነጥብ ሆኗል። ሌላው ደግሞ የታዘብኩት ምንድን ነው፣ ቦሌ ዓለም አቀፍ አውሮፕላን አንድ አውሮፕላን የለም ነበረ። ትልቅ የእሳቸውን ቁሳቁስ ይዞ የመጣው አውሮፕላን ከሱ በስተቀር ሌሎች አውሮፕላኖች በሙሉ ተነስተው የእሳቸው አውሮፕላን ብቻ ነበረ ጠቅላላ ሜዳውን የያዘው። ሌላው ደግሞ የጸጥታው ነው። ሰላም መጥተው በሰላም እንዲመለሱ በማሰብ አካባቢው በሙሉ በጸጥታ ተከቦ ነበረ። እንደውም አውሮፕላኑ የሚቆምበት ጋር እነዚያ አነጣጣሪ ተኳሾች የእኛም የእነሱም
ከባው ነበር ስፔሻል ማማ ተፈርቶላቸው እዛ ላይ ሆኖ አውሮፕላኑን ይጣብቁት ነበር። ከወረዱ በኋላ ከአውሮፕላኑና ከሁለት ኢትዮጵያውያን ህጻናት አበባ ከተቀበሉ በኋላ ጠቅላይ ሚኒስትሩን ጋራ ከነ ከሌሎች ከሳቸው አጃቢዎች ጋራ ሰላም ተባባሉ እና መኪናው በሜዳው ላይ እዛ አውሮፕላኖች በሚቆሙበት በሜዳው ላይ አርጎ በሌላ በር ነው ታጅቦ ጠቅላላ ብዙ አጃቢ ያለ ታጅቦ ሊወጣ የቻለው። እንግዲህ ፕሬዚደንት ኦባማ ኢትዮጵያን በጉበኙበት ወቅት ለአፍሪካ ህብረት መሪዎች ባደረጉት ንግግር እኔ እንግዲህ ፊታችሁ የቆምኩት እንደ አሜሪካዊ ፕሬዚደንትና እንደ የአፍሪካ ሪጅም ጭምር ነው ብለዋልና የፕሬዚደንት ኦባማ በኢትዮጵያ ላይ የነበረው እንደ አፍሪካዊነታቸው እንግዲህ የአፍሪካ ዝርያ ያላቸው እንደመሆነ መጠን ከዛ አንጻርምና ከዩናይትድ ስቴትስ ፕሬዚደንትነትም ጭምር በአፍሪካ ያካሄዱት ጉብኝት ሰው በምን መልክ የተቀበለው ይመስሎታል? መዘንጋት የሌለበት ምንድን ነው? ጉብኝቱ አሁን ተደጋግሞ እንደተባለው ታሪካዊ ነው። እንግዲህ ለምንድን ነው ታሪካዊ የተባለው? ታሪካዊ የተባለው አንደኛ የመጀመሪያው የአሜሪካ ፕሬዚዳንት ሆኖ ኬንያንም ሆነ ኢትዮጵያን ሲጎበኝ የመጀመሪያ ጊዜ ነው። ከ1903 ጀምሮ ግንኙነትም ቢኖረን መጀመሪያ የንግድ ግንኙነት ነው የተቋቋመው። ከዛ ጀምሮ እስካሁን ድረስ ማንኛውም የአሜሪካ ፕሬዚዳንት ወደ ኢትዮጵያ መጥቶ አያውቅም ነበር። ስልጣን ላይ ሆነው የመጡ እሳቸው ብቻ ናቸው። ያ ነው እንግዲህ አንደኛው ቁም ነገር። ሌላው ቁም ነገር ደግሞ ምንድን ነው? ፕሬዚዳንት ኦባማ ኬንያዊ አሜሪካዊ ፕሬዚዳንት ናቸው። አባታቸው አፍሪካዊ ነው እና ኢትዮጵያም ሆነ ኬንያም ሆነ ሴኔጋልም ሆነ ደቡብ አፍሪካም ሆነ የትም ቦታ በሚሄዱበት ጊዜ ሰው ይናያቸው የአፍሪካ የአሜሪካ ፕሬዚዳንት መሆናቸውን ብቻ ሳይሆን እኚህ ሰው የኛ አካል አፍሪካዊ ናቸው በማለት ነው። እና ያ ደግሞ በእውነት ለመናገር ስሜት ቀስቅሷል እና ህዝቡ የተቀበላቸው ዌልካም ሆም ወደ ቤትህ እንኳን ተመለስ በሚል መንፈስ ነው የተቀበላቸው። በተለይ አፍሪካ ህብረት ውስጥ የተደረገላቸው አቀባበል እሳቸውም ታሪካዊ ንግግር ነው ያደረጉት። እዛ ንግግሩን አዳምጨዋለሁ 3-4 ጊዜ ደጋግሜ አንብቤዋለሁ እና መንፈሱ ምንድነው? አፍሪካ በጣም ትልቅ ኮንቲነንት ወይም ደግሞ አህጉር ልትሆን ትችላለች። ህዝቡ መራብ መቸገር የለበትም። ለሁሉም የሚሆን ሁኔታ ሊፈጠር ይችላል። ያ ደግሞ ሊፈጠር የሚችልበት በዚህ መንገድ ነው እና ያን ነገር ደግሞ የሚያደርጉት ዲስኩር ለማድረግ ሳይሆን እንደ አንድ የአፍሪካ ወገንነት እንዳለው ሰው ተቆርቁረው የሰጡትም ወቀሳ ቢሆን ምስጋና አፍሪካ በጣም ትልቅ አህጉር ልትሆን እንደምትችልና ያን ደግሞ ሊመጣ የሚችልበትን 1-3 ብለው ደርድረዋል። አንዳንዴ ምስጋና ሰጥተዋል፣ አንዳንዴ ደግሞ ወቀሳም አቅርበዋል። አፍሪካ ውስጥ 1 ቢሊዮን ህዝብ አለ እና ያ ህዝብ አብዛኛው ችግር ውስጥ ያለ ነው እና ችግር ውስጥ መሆን የለበትም። ኬንያኖችም እንደዛ ነው ያለ። አባቴ ስኮላርሺፕ አግኝቶ አሜሪካ መጥቶ ነው እኔ ልፈጠር የቻልኩት። ግን እናንተም ያንን ስኮላርሺፕ መጠበቅ የለባችሁም። እዚህ ኬንያ ውስጥ ሁሉ ነገር አለ እና ያንን ኬንያን የራሳችሁ መከበሪያ፣ መበልጸጊያ፣ ማደጊያ ከዓለም ጋራ እኩል የሚያረጋችሁን ሁኔታ እዚሁ አለና እዚሁ መስራት አለባችሁ የሚል ነው። ሌላው ደግሞ ምንድን ነው? እንደ ጓደኛ እንደ አጋር ሆነው ነው ንግግሩን የሰጡት። የአሁኑ የፕሬዝደንት ኦባማ የአፍሪካ ጉብኝት በዩናይትድ ስቴትስ ካለው የፖለቲካ ውዝግብ ገለል ብለው ከቤተሰብ ጋር የመገናኘት አይነት ይዘት የነበረው እንደሚመስላቸው ዶክተር አየለ አውስተዋል። ከዛ ካለው አሜሪካ ካለው የፖለቲካ ውዝግብ መጥተው እዚህ በጣም ደስ አላቸው፣ ህዝቡም ደስ አለው። በተለይ ኬንያ ከቤተሰቦቻቸው ጋር በሚገናኙበት ጊዜ እህት አለ፣ አያት አለ፣ የአባታቸው መቃብር አለ፣ የአያታቸው መቃብር አለ እና በዛ መንፈስ ምንድን ነው ይሄ ትልቅ አፍሪካዊ መጣ፣ ይሄን ትልቅ አፍሪካዊ በደንብ መቀበል አለብን፣ ማክበር አለብን በሚል ነው በጣም ሞቅ ያለ ከፍ ያለ አቀባበል የተደረገላቸው። ከፖለቲካ መሪዎች አንስቶ ከተለያዩ ኢንስቲትዩቶች ወይም ደግሞ ተቋሞች መኖር እንዳለባቸው ለሁሉም እድል መሰጠት እንዳለበት ሴቶችም ቢሆኑ አሁን ያለው ኢኮኖሚ እንቅስቃሴ ተሳታፊ ካልሆኑ እኩል ተሳታፊ ካልሆኑ ያ የአፍሪካ ቡድን ኳስ ሊያሸንፍ አይችልም በሚል ነው ተምሳሌት የተጠቀሙት። እርግጥ ብዙውን አቀራረባቸው ዲፕሎማቲክ ነው። ከዲፕሎማሲውም ወጥተው በተለይ እንደ ቡሩንዲ አይነትን እንደ ደቡብ ሱዳን አይነትን ሀገር በቀጥታ ወቅሰዋል።
ብሩንዲን ያው አንድ መሪ በሕገ መንግስቱ ላይ በተጻፈው መሰረት አንድ ተርምም ሆነ ሁለት ተርም በዛ መሰረት አገልግሎ ስልጣኑን መልቀቅ አለበት። በጨዋታው መሃል ላይ ህግን ቀይሮ ሶስተኛ አራተኛ ወይም ደግሞ የህወት ፕሬዝዳንት መባል ትክክል አይደለም ብለው ከህግ ግልጽ የሆነ ቀጥታ ወቀሳ አድርገዋል። ሌላው ደግሞ ደቡብ ሱዳንን በሚመለከት ነው። አሁን የተደረገው ምንድነው? እንደ አውሮፓውያን አቆጣጠር ነሐሴ 17 ቀን ሁለቱ በተለይ መሪዎች አሁኑ ፕሬዝዳንት ከርና ማቻር በዛን ጊዜ ፖለቲካ መፍትሄ ፈልገው መስማማት አለባቸው። ካልተስማሙ እንግዲህ የዓለም መንግስታት እቀባ ሊያደርጉባቸው ነው ማለት ነው። እና ምንድነው እኔ የገባኝ ከዛ ንግግር የተማርኩት ምንድነው? አንደኛ ስራዬ ብለው ጊዜያቸውን ወስደው በደንብ ተዘጋጅተው መምጣታቸው፣ ሁለተኛ የተቀበሏቸውም ኬንያም ቢሆን ኢትዮጵያም በደንብ ተዘጋጅተው መቀበላቸው፣ በተለይ ኢትዮጵያ በኢትዮጵያን ህዝብና በአሜሪካን ህዝብ መካከል የሚኖረው ግንኙነት ወደ ላቀ ወደ ከፍተኛ ደረጃ መሸጋገሩ፣ ይሄ እንግዲህ በጣም ኢምፖርታንት ነው። በዛ ኮንቴክስትም አይ ቲንክ መታየት ያለበት ይመስለኛል። ምክንያቱም ኢትዮጵያ በፈጣን እድገት የምታድግ ሀገር ናት። እርግጥ ሀገር ውስጥ ብዙ ችግሮች አሉ፣ ያንን ችግር ማንም የሚክድ የለም። ግን በሌላ በኩል ደግሞ ብዙ እንቅስቃሴ አለ፣ ብዙ ደስ የሚል እንቅስቃሴ አለ። እና እሳቸው መጥተው ውይይት መክፈታቸው እኛ በታሪክ ይሄንን ታሪካችን የሚያሳየው ይሄ ነው፣ ጥሩ ጥሩ ገጽታችን ይሄ ነው የምንለውን ለእሳቸው በማሳየት እሳቸውም እዛው ቦታው በመገኘት ያንን አእምሯቸው ውስጥ መቅረጻቸው በሁለቱ ህዝቦች መካከል ከፍተኛ ደረጃ ወደ ላቀ ደረጃ እንዲደርስ ያደርገዋል ማለት ነው። ዶክተር አየለ በከሬን እናመሰግናለን። አድማጮች የምትከታተሉት በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን በነጻዊ ስልክ መስመር 2022059942 የውስጥ መስመር 14 ከተቀበልናቸው አስተያየቶቻችሁ ለሰዓቱ ጥቂቱን እንሰማለን። ለኛ አሜሪካ ድምጽ ሬዲዮ በቅዳሜ ፕሮግራማችሁ ትዝታ ከውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም ጋር ያደረገችውን ቃለ መጠይቅ አድምጬ በሚኒስትሩ አንዳንድ መልሶች በጣም አዘንኩ፣ ተበሳጨሁም። ይኸውም እኔ ኢህአዴግ መሆኔን የምወደው ቂመኛ ባለመሆኑ ነው ብለው የደርግን 60 ሚኒስትሮች መረሸን በማንሳት ኢህአዴግን መሀሪ መሆኑን ሊነግሩን ፈለጉ። አንዳርጋቸው ግን ላፕቶፕ ተሰጥቷቸው መጽሐፍ እየጻፉ መሆኑና በቅርቡ እንደሚጨርሱትም ነገሩን። ከዚህ በፊት ነጻነትን የሚያውቁ ነጻ አውጪዎች የሚል መጽሐፍ በመጽሐፉ ምን እንደደረሰበት የሚታወቅ ነው። አሁን ደግሞ ከየመን ታፍኖ ከአንድ አመት በላይ ባልታወቀ ቦታ ሲታሰር ቤተሰብ መሆኑ ወዳጅ ዘመድ ሳያቸው በጥሩ ሁኔታ መያዙን ማረጋገጣቸው ነው። ለማንኛውም ይቅርታ፣ እኔ በጣም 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 የሚያሳዝን ነው። ትዝታ፣ ዶክተር ቴድሮስ አድሃኖምንም ምናልባት ለጥያቄው መልስ ፕሮግራም ብታዘጋጅና ፈቃደኛ ከሆኑ ብታቀርቢያቸው ጥሩ ነው። እነ በቀለ ገርባ፣ እነ ተመስገን ደሳለኝ በእስር ቤት እኮ እነ ሪዮት አለሙ መድኃኒት እየፈለጉ ሕክምና እያስፈለጋቸው የተከለከሉ ሰዎች ናቸው። ታዲያ ይሄ ምን ማለት ነው? ቂመኝነት ከዚህ በላይ ምን ትርጉም ይኖረዋል? አስተያየቶቻችሁን ያደረሳችሁን አድማጮች እናመሰግናለን። ሌሎቻችሁም ጻፉ፣ ደውሉ። አሁን ወደ ሁለተኛው አጋማሽ የመጀመሪያ ዝግጅት ልናልፍ ነው። የስቱዲዮ ሰዓታችን ከምሽቱ 3 ሰዓት ከ29 ያመለክታል። ሳምንታዊው ስፖርት አዘጋጅና አቅራቢ ሰለሞን ክፍሌ። ከነሐሴ 16 እስከ ነሐሴ 24 2007 ዓ.ም ድረስ በቻይና ለ9 ተከታታይ ቀናት ለሚካሄደው 15ኛው የዓለም አትሌቲክስ ሻምፒዮን ኢትዮጵያ በሙሉ ዝግጅት ላይ ትገኛለች። እንደምን አምሽታችሁልኛል የተከበራችሁ አድማጮቼ። በዚህ ላይ ተባባሪ አዘጋጅ ገዛኸኝ ጽዮን መስቀል ዘገባ አለው። በቀጥታ ወደዚያ እናልፋለን። መቀጠል ትችላለህ ገዛኸኝ። አመሰግናለሁ ሰለሞን። በስመጥሩ አትሌቶች መገኛ ኢትዮጵያም በ6 የመወዳደሪያ ርቀቶች
እንደምትሳተፍ በዚህ ዝግጅት በሁለቱም ጾታ 36 ምርጥና ድንቅ አትሌቶቿን እንደምታሰልፍና በሆቴል ተሰባስበውም በልምምድ ላይ እንደሚገኙ የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ዳይሬክተሩ አቶ ዲዴ ጂሎ ገልጸውልኛል። በእቅድ ነው ሁሉም የሚመጡት። ሁሉም ሀገሮች በእቅድ ይመጣሉ። በዚህ የዓለም ዋንጫ ምን ያህል ሜዳሊያ ይገኛል ብለው ያስባሉ? ከዚሁ ጋር አያይዘው ለምሳሌ ገንዘቤ ዲባባ በአሁኑ ጊዜ በጣም በጥሩ ሁኔታ ትገኛለች። በሁለቱም ትወዳደራለች፣ 1500 እና 5000 ወይንስ በአንዱ ብቻ ነው? እንግዲህ እንደምታውቀው አንድ ነገር ሲሰራ እቅድ ነው። እቅድ ከሌለ ዋጋ የለም፣ ወዴት እንደምትሄድ የማታውቀው። ስለዚህ እኛ አመጣጣችን ከዚህ በፊት የዓለም ሻምፒዮናን ነው የምናየው። ከዚህ በፊት የአንድ የሁለት ዓመት ምን አመጣል ምን አስመዘገብ ካረንቴ ነው የሁለት ዓመት ያስመዘገብ ነው በሞስኮ ላይ ያስመዘገብ ውጤት ምንድን ነው የሚለው ነገር እሱን አይተን በዛ መሰረት ነዋቅን ነው መነሻችን እሱ ነው። ሶስት ወርቅና 6 ወደ 9 ሜዳሊያዎችና እንደዛ ነው ያገኘ ነው። ያንን እንደማስጠበቅ ጥረት እናደርጋለን። በዛ መሰረት የተሻለ ነው እኛ ምክንያቱም የተሻለ ነው የምታቅደው። 3 ወርቅ አግኝተ ሆነ 4 ወይ ከዛ በላይ ብላይ ነው የምታቅደው። በእኛ በኩል ይህንን አድርገናል። እንግዲህ ያው በስፖርት ውድድር የሚመጣው ነገር አይታወቅም እንጂ የሞስኮ ዓለም አትሌቲክስ ሻምፒዮና እሱን ለማስጠበቅ ካልሆነ ደግሞ የበለጠ ለመምጣት ጥረት ይደረጋል ማለት ነው። የገንዘቤ ጉዳይ ገንዘቤ እንግዲህ በአሁኑ ሰዓት እንደምታውቀው የ1500 ሜትር እና የ5000 ሜትር ፈጣን የዓለም ሰዓት ያስመዘገበች ወጣት አትሌት ናት። በአሁኑ ሰዓት በሁለቱም እንድትሮጥ ነው እኛም መወሰን ነው እሷም ወስናለች። በዚህ መሰረት በ1500 ሜትር የዓለም ክብረ ወሰን መስበሯን ታውቃለች። 3:07 በመጥፋት ይሄ በጣም ፈጣን ነው። 5000ም እንደዛ ነው። ስለዚህ በዚህ መሰረት በሁለቱ እንደምትሳተፍ እና እኛም ኮንፈርም አድርገናል እሷም ኮንፈርም አድርገናለች። በአሁኑ ሰዓት በጥሩ ዝግጅት ላይ እንደምትገኝ በየቀኑ ኮንፈርሜሽን እየወሰድኩኝ ነው። ምክንያቱም ሰው የምትሰለጥነው ውጪ ነው ያለችው እና በዚህ ጊዜ ያው እንደምትሳተፍ ነው በሁለቱ። በአጭሩ ግን በአጭሩ ትመልስልኛለህ አቶ ጊዜ በዚህ በሁለቱም ስትወዳደር ይሄ ማጣሪያው መቀራረብ መደራረብ ችግር አያስከትልም? ጋፖች አሉ፣ ችግር የለው። መጀመሪያ 1500 ትሮጣለች። ከዛ ከአንድ ቀን እረፍት በኋላ ፋይናል ትሮጣለች። ከዛ ከሁለት ቀን በኋላ ደግሞ የአምስት ሺህን ማጣሪያ ነው የምታደርገው። ማጣሪያዎች ብዙ ችግር የለባትም እና ፋይናል የመጨረሻ ቀን ነው፣ ምንም አይከዳትም። ምክንያቱም ብቃት ያለው አትሌት ስለሆነች ሁለቱም ቦታ የመሮጥ ብዙ ችግር የለባትም፣ ትሮጣለች። አቶ ዱቤ ጂሎ ማብራሪያ በመረዳት እንደተቻለው ገንዘቤ ዲባባ በ1500 እና በ5000 ሜትር ለመወዳደር የመጣሪያ ተጽዕኖ እንደማይኖርባት ነግረውናል። በሌላ በኩል ደግሞ አትሌት አልማዝ አያናይት በ5000 ሜትር በድንቅ ብቃት ላይ ትገኛለች። ገንዘቤም አመጣች አልማዝ ሀገራቸው ኢትዮጵያ ከሁለቱ በአንዳቸው ወርቅ ሜዳሊያ ማግኘቷ እንደማይቀር በዘርፉ ያሉ ባለሙያዎች ገምተዋል። ከሁለት መቶ በላይ ሀገሮች የተወጣጡ ምርጥ አትሌቶች የሚሳተፉበትን 15ኛው የዓለም አትሌት ሻምፒዮና የመላው ዓለም ሕዝብ በልዩ ትኩረትና በጉጉት የሚጠብቀው ነው። ወደ አንተ ብያለሁ ሰለሞን። በእኔ በኩል ያለው ጨርሻለሁ። አመሰግናለሁ። ገዛኸኝ ጽዮን መስቀል ነበር ከአዲስ አበባ። በእግር ኳስ ስፖርት ዜና የአውሮፓ ታላላቅ ሊጎች የ2015-16 ውድድር ሊጀመር አንድና ሁለት ሳምንት እየቀረውም ያለፈውን ዓመት ማሟጠጫ የዋንጫ ጨዋታዎች ባሳለፍነው ሳምንት መጨረሻ አጠናቀዋል። በፈረንሳይ ሊግ ፓሪስ ሴንት ጀርሜን ኦሊምፒክ ሊዮንን 2-0 አሸንፎ የአሸናፊዎች አሸናፊ ዋንጫ አንስቷል። በጀርመን ቡንደስሊጋ ደግሞ የዓመቱ ሻምፒዮን ባየርን ሚውኒክ በመለያ ምት 4-3 በወልፍስበርግ ተሸንፏል። ዋንጫውን ወልፍስበርግ ወስዷል። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ ስናልፍ የቼልሲና አርሰናልን ግጥሚያ እናገኛለን። ተጫዋቾች፣ አሰልጣኞች እንዲሁም የአርሰናል ቤተሰቦች በትላንቱ የአርሰናል 1-0 ድል ተነቃቅተዋል። አርሰናልና ቼልሲ ከዚህ ቀደም 13 ጊዜ ተገናኝተው ቼልሲ 7 የሲረታ 6 ጊዜ አቻ የመለያየት ታሪክ አላቸው። ትላንትና ግን 85,000 ተመልካች በታደመበት በዌምብሊ ስታዲየም ያውም ለዋንጫ ተገናኝተው ሻምበርሌን ባስቆጠራት ብቸኛ ጎል በአርሰናል 1-0 አሸናፊነት ተደምድሟል። በውድድሩ ዋዜማ የቼልሲው አሰልጣኝ ሆዜ ሞሪኖ አርሰናል ቼልሲን አሸንፎ ስለማያውቅ የተለመደውን ድል ተጎናጽፈን ዋንጫውን ቤተ መዘክራችን እናኖራለን ሲሉ ተኩራርተው ነበር። አልተሳካላቸውም። ይልቅስ የአርሰናሉ ዋና አሰልጣኝ አርሰን ቬንገር ተሳክቶላቸው ከብዙ ዓመታት በኋላ
የኮሚኒቲ ሺልድን ዋንጫ አንስተዋል። አዲስ ፈራሚው ግብ ጠባቂም ፒተር ፎክስ የቼልሲን የግብ ሙከራዎች በሙሉ አክሽፏል። ከቼልሲ ወደ አርሰናል ለመዛወር የመረጠውም አዲስ የድል ምዕራፍ ለማስመዝገብ እንደሆነ ቀደም ሲል ተናግሮ እንደነበር ተዘግቧል። በመጨረሻም ቢሲክሌት ኤርትራውያኑ ኮከብ ቢሲክሌት ጋላቢዎች ዳንኤል ተክለሃይማኖትና መርሃዊ ቅዱስ በቱር ደ ፍራንስ 2015 አኩሪ ድል አስመዝግበው ቅዳሜ ዕለት ወደ አስመራ ሲመለሱ የጀግና አቀባበል ተደርጎላቸዋል። በብዙ ሺዎች የተቆጠሩ የከተማዋ ነዋሪዎችና ከአካባቢው የተሰበሰቡ ዜጎች ከዓለም አቀፉ የአስመራ አውሮፕላን ማረፊያ እስከ ባቲ መስከረም አደባባይ ባለው ጎዳና በወታደራዊ ሙዚቃ ጓድ ታጅበው ደማቅ አቀባበል አድርገውላቸዋል። የመንግሥቱ ቴሌቪዥን በዘገበው መሠረትም ሁለቱም ቢስክሌተኞች ፕሬዚደንቱ ኢሳያስ አፈወርቂ በቤተ መንግሥት ተቀብለው እንኳን ደስ አላችሁ ብለዋል። በዚሁ የአቀባበል ሥነ ሥርዓት ወቅት ዳንኤል ተክለሃይማኖት የተራራው ንጉሥ ተብሎ የተሸለመውን የፖልካዶት ሹራብ ለፕሬዚደንት ኢሳያስ አበርክቷል ተብሏል። በዚሁ ላብቃ። ሳምንት በተመሳሳይ ዝግጅት እንገናኛለን። እስከዚያው ሰለሞን ክፍሌ ነኝ። ሰላም፣ ደህና ቆዩ። ፕሮግራማችን እስከ ምሽቱ አራት ሰዓት ይቀጥላል። ፕሮግራም ማስተዋወቅ ወይም ማስተላለፍ ከጀመርን ሌላ መደበኛ ፕሮግራም ጤና ነው። ከዛ ቀደም ሲል ያስተዋወቅናችሁ ዋና ርዕሰ ጉዳይ አለን፣ ወደዛ እንመለሳለን። አሁን ጤና ሰሎሞን አባተ። ያለፈው ሳምንት ሁለት ግዙፍ በጎ ዜናዎች በጤናው ምርምር ውስጥ የተሰሙበት ሳምንት ነበር። አንድም በኤድስ ላይ፣ አንድም በኢቦላ ላይ የሰው ልጅ የበላይነቱን ሊያጸና የተስፋ ብስራቶች ተሰምተዋል። ጤና ይስጥልኝ የተከበራችሁ አድማጮች፣ ከቪኦኤ ጤና ከእንግሊዝኛ መጠሪያው ምሕፃር ሃርት ተብሎ የሚታወቀው የላቀ ውጤት ያለው ጸረ ኤችአይቪ ሕክምና ከኤድስ ጋር በተያያዘው ትንቅንቅ ውስጥ አቅጣጫ ቀያሪ መፍትሔ ነበር የሆነው። ገዳዩን ቫይረስ በሰውነት ውስጥ እየተዋጋ በደም ውስጥ ሊታይ እስከማይችልበት ደረጃ ለማውረድ ችሏል። በመሆኑም ኤችአይቪ በደማቸው ውስጥ የሚገኝ ሰዎች ሕክምናቸውን በአግባቡ እስከተከታተሉና መድኃኒቱንም በአግባቡ እስከወሰዱ ድረስ የሚኖሩትን ያህል ዕድሜ ያለ ሕመም ወይም በጤና መኖር ይችላሉ። ይሁን እንጂ ኤችአይቪ የሰውነታቸውን የተፈጥሮ መከላከያ ስርዓት ወይም ቅስም ሊያገኘው እስከማይችል ድረስ ከወረደ በኋላ በአንዳንድ የሰውነታችን ውስጥ ጥጋ ጥጎች ተደብቆ ይቆይና መድኃኒት እየወሰደ ጨቁኖት የነበረ ሰው መድኃኒቱን መውሰዱን ሲያቆም ቫይረሱ እንደገና በከፋ ሁኔታ ያንሰራራና ሰውነትን መልሶ ሙሉ በሙሉ ይወራል፣ ይቆጣጠራል። አሁን አሁን በመጨረሻ እየተካሄዱ ያሉት ጥናቶችና ምርምሮች እያተኮሩ ያሉት እነዚህን ድምፃቸውን የሚያጠፉ ያሏቸውን የኤችአይቪ መደበቂያ ገንዳዎችን እያለቃለቁ ቫይረሱ እንዲታይ በማድረግ ለሰውነት የበሽታዎችና የጎጂ ተሐዋስያን መከላከያ የተፈጥሮ ስርዓት ማጋለጥ በመቻል ላይ እንደሆነ ተመራማሪዎቹ እየተናገሩ ነው። ፒኢፒ 005 ወይም ፔፕ 005 የሚባል መድኃኒት ለወትሮ ሕክምና ላይ የሚውለው በቆዳ ላይ የሚፈጠርን ከካንሰር መከሰት በፊት የሚታይ ችግርን ለማከም ነው። ይህ ውሁድ መድኃኒት ከኤችአይቪ ጨርሶ ሊፈውስ እንደሚችል ፍንጮች እየታዩ ነው። የፔፕ 005 ውሁድ ተልእኮ ኤችአይቪውን መግለጥ ወይም እንዲታይ ማድረግ ነው። የካሊፎርኒያ ዴቪስ ዩኒቨርሲቲዋ ሳንቲያ ዴንዴካር ይህንን በፔፕ 005 ላይ እየተካሄደ ያለውን ጥናት ይመራሉ። You flush the virus out from those latently infected cells and pull them out. And second, ቫይረሱን ከነዚያ ደብቀውት ከተኙ ሴሎች ውስጥ አጥበህ ማውጣት አለብህ። ከዚያ በኋላ መራዥ ቫይረስ ጠላት ተገኝቷል፣ ይገደል ይገደል ለሚል የድረሱ ጥሪ አፋጣኝ መልስ መስጠት የሚችል የተፈጥሮ ቅስም ስርዓት መኖሩን ማረጋገጥ ያስፈልጋል። ደንዴካር የሚሉት ስትራቴጂው የተደበቀውን ወይም ድምፁን አጥፍቶ ያደፈጠውን ኤችአይቪ ቀስቅስና ምታው ነው፣ አጥፋው። ተመራማሪዎቹ ጥናታቸውን ፕሎስ ፓቶጀንስ መጽሔት ላይ አውጥተዋል። በጥናቱ መሠረት እስካሁን በተጓዙበት መንገድ እነዚያን አድፋጭ የኤችአይቪ ርዝራዦች መቀስቀስና እንዲታዩ ማድረግ ችለዋል ተመራማሪዎቹ።
PEP 005 ወይም 005 የሚሰጠው በንቃት የሚንቀሳቀሱትንና ወረራ ላይ ያሉትን ቫይረሶች ለመጨቆንና ተጭኖ ለመያዝ ሲባል ኤችአይቪ በደም ውስጥ የሚገኘው ወይም በኤድስ ሁኔታ ላይ ለሚገኘው ሰው እጅግ ውጤታማው ጸረ ኤችአይቪ ሕክምና እየተሰጠው ወይም ሃርት ሕክምና ላይ እያለ በተመሳሳይ ጊዜ መሆኑን የጥናቱ መሪ ደንዴካር ገልጸዋል። ቆዳን ለካንሰር ከመጋለጥ ለመከላከል ወይም በቅድመ ካንሰር ሁኔታ ላይ የሚገኝ ቆዳ ካንሰር እንዳያዳብር ለማድረግ የሚሰጠው ይህ ውሁድ መድኃኒት ኤችአይቪ በሰውነት ውስጥ ቢገኝም ገና ያልተጋለጡት ጤናማ ሴሎች ወደፊትም ሳይጋለጡ እንዲቀጥሉ ይጠብቃቸዋል። ዳንዴካር ከጸረ ኤችአይቪ ኤድስ ሕክምና ጋር የተያያዘ አንድ ብርቱ ስጋት አላቸው። ምናልባት የያዙትን አዲስ ቀስቅስና ምታው ስትራቴጂውን አበርትተው እንዲገፉበት የሚያስገድዳቸው ዛሬ ያንን ብርቱና እጅግ ውጤታማ ጸረ ኤችአይቪ ኤድስ ሕክምና ወይም ሃርት እየወሰዱ ያሉ ሰዎች ብዙዎቹ ዕድሜያቸው እየገፋ ነው። እናም በእነዚያ በስተኋለኞቹ ዘመናቸው የጸረ ኤችአይቪ ኤድስ መድኃኒቶቹን መርዛማ የጎን ውጤት እንዴት ተቋቁሞ መቀጠል ይችላሉ? ስለዚህ ሕክምናው መጨረሻ ሊኖረው ይገባል። የጸረ ኤችአይቪ ኤድስ ሕክምና አስደሳች መጨረሻ ደግሞ የሚሆነው የኤችአይቪ ከሰውነት ተጠራርጎ መጥፋት ነው። በዚያ ላይ የውሁድ መድኃኒቶች ሕክምና በዕድሜ ዘመን ሁሉ የሚወሰድ ግዴታ ነው። ይህ ግዴታ ደግሞ የማይቋረጥ ዕዳነቱ መድኃኒቱን ለሚወስዱ ግለሰቦች ብቻ ሳይሆን እነዚያን መድኃኒቶችና ሕክምናውን ለሚወስዱ ዜጎቻቸው ሳያቋርጡ የማቅረብ ግዴታ ላለባቸው ሀገሮችና መንግሥታት ጭምር ነው። ይህ ደግሞ ለብዙ ሀገሮች ብርቱ ፈተና እየሆነ መቀጠሉ የማይቀር ጉዳይ ነው። Now you'll have all these people, you have to keep treating them, following, monitoring. የነዚህ ሰዎች ህክምናና ክትትል ያለማቋረጥ መቀጠል አለበት። ስለዚህ ለሰው ህይወት የህክምናው ጉዳይ በጣም አስፈላጊ ቢሆንም እነዚህ የጎን የሚባሉት ጉዳቶች ደግሞ ሊታሰብባቸው ይገባል። ለዚህ መፍትሄው እንደ PEP 005 ወይም PEP 5 የመሳሰሉ ውሁድ ህክምናዎች መድረኩን የመረከባቸው ተስፋ ነው። በዲንዴካር እምነት ኤችአይቪን ከሰውነት ውስጥ እስከ ወዲያኛው የማጥፋት የተጨበጠ ተስፋ እናም ፈውስ ከኤችአይቪ ኤድስ። PEP 00 ለቅድመ ካንሰር የቆዳ ህክምና ስራ ላይ እንዲውል የህግ ውቅና ተሰጥቶት ከፈቃጁ ተቋም ፈቃድ አግኝቷል። እናም ለኤችአይቪ ፈውስ በሰው ላይ የሚደረገው ሙከራ በቅርቡ ይጀመራል ተብሎ እየተጠበቀ ነው። እስከዚያው ግን ልብ ይበሉ፣ ኤችአይቪ እስከ ዛሬ የምናውቀው ኤችአይቪ ነው። ኤድስም ገጽታውን አጥፊነቱን አልቀየረም። ይጠንቀቁ። ጊኒ ውስጥ በሰዎች ላይ የተካሄደው የኢቦላ መከላከያ ክትባት እጅግ አስደሳችና ተስፋ ሰጪ የመጀመሪያ ውጤት አሳይቷል ሲሉ የዓለም የጤና ድርጅት WHO ዋና ዳይሬክተር ማርጋሬት ቻን አብስረዋል። If proven effective, this is going to be a game changer. It will change the management of the current ክትባቱ መስራቱ ከተረጋገጠ ውጤቱ አቅጣጫ ቀያሪ ነው የሚሆነው። አሁን ያለውን የኢቦላ ወረርሽኝና ወደፊትም ሊከሰቱ የሚችሉትን አያያዝ ለመለወጥ ያስችለናል። ይህ በካናዳው መድኃኒት አምራች ኩባንያ ሜርክ ፋርማሲውቲካል ካምፓኒ የተሰራው ክትባት VSV EBOV የሚባል ሲሆን በሰው ላይ የሚደረገውን ሙከራ በገንዘብና በሥራ አመራር እየደገፈ ያለው የዓለም የጤና ድርጅት WHO ነው። ክትባቱን ከወሰዱት በአጠቃላይ 2014 ሰዎች ማንም የኢቦላ በሽታ ለማሳየቱን የዓለሙ የጤና ድርጅት ምክትል ዋና ዳይሬክተር ማሪ ፖል ኬኒ አመልክተዋል። የክትባቶች ፍቱንነትና ደህንነት መረጃ ተከታታዩ ቦርድ ነፃና ዓለም አቀፍ ጠበብትን ያቀፈ ሲሆን በተጨበጠው ውጤት መሠረት በሰው ላይ የሚከናወነው የክትባቱ ሙከራ እንዲቀጥል ፈቅዷል። ክትባቱ አስተማማኝ በመሆኑ ዕድሜው ከስድስት ዓመት በላይ የሆነ ሁሉ በሙከራው እንዲታቀፍ WHO መክሯል። የራስዎን፣ የቤተሰቦን፣ የአካባቢውን ጤና ንጽህናና ጽዳት ይጠብቁ። ከሁሉም በፊት የጤናው ባለቤት እርስዎ ነዎት። ከመታከም አለመታመም እንደሚሻል አይዘንጉ። ጤና ይስጥልኝ ከቪኦኤ ጤና። ቀደም ብለን ወደ አስተዋወቅ ነው የዕለቱ ልዩ ዘገባ ነው አድማጮች አሁን የምንሄደው የዋሽንግተን ዲሲው የፕሬዚዳንት ኦባማ የአፍሪካ ወጣቶች ዓመታዊ ጉባኤ።
የዩናይትድ ስቴትስ ፕሬዝዳንት ባራክ ኦባማ አፍሪካን ክፉኛ እያደቀቀ ያለውን የተማረ የሰው ኃይል ፍልሰት ለመከላከል አገራቸው በምን መንገድ እንደምትረዳ ለቀረበላቸው ጥያቄ ሲመልሱ ጥያቄው አፍሪካ ምን ታደርጋለች? መልሱ ወጣቶች በአገራቸው ጉዳይ ተሳታፊነት ሲሰማቸውና በወደፊት ሕይወታቸውም ተስፋ ሲያድርባቸው ሴቶች እንክብካቤ ሲያገኙና ብሎም የማኅበረሰብ አቅም ሲጎለብት መሆኑን የገለጡት ኦባማ ይህን የተናገሩት ታዲያ ከሁለት ዓመታት በፊት ያስተዋወቁትና የአፍሪካውያን ወጣት መሪዎች ውጥን ማጎልበቻ መረብ በመባል የሚታወቀው ዓመታዊ ፕሮግራም ዛሬ ዋሽንግተን ዲሲ ውስጥ በተካሄደበት የመክፈቻ ጉባኤ ላይ በሰጡት አስተያየት ነው። ሰለሞን አባተ ተከታትሎታል። ጥያቄዎች እናነሳለን፣ እንወያያለን። ሰለሞን እንደምን ዋልክ? እንደምን ዋላችሁ? እንዴት ነበር ውሎ ልንል ነው። ውሎዬ በጣም የሚገርም ነበር። በጣም ቆንጆ ውሎ ነበረ። አሉላም እናንተ ከኋላችሁ ውሎ ትንሽ ለየት ያለ ነበር ይላል። በቀጥታችሁ ባጭሩ በቀጥታ ውሎ ምን እንደሚመስል እንመለከት ነው። አሁን ውሎዬ አሁንም እየተካሄደ ያለ ቅድም እንደገለጽከው አሉላ፣ ወጣት አፍሪካውያን መሪዎች ውጥን ማጎልበቻ መረብ ነው ያልከው። ይሄ ጅምር ይሄ መርሃ ግብር ፕሬዚደንት ባራክ ኦባማ ያስጀመሩት እንደሆነ ይታወሳል። ዛሬ ለስድስት ሳምንታት እዚህ ዩናይትድ ስቴትስ ውስጥ የቆዩ የሁለተኛው ፕሮግራም ተሳታፊዎች ስብሰባ አድርገው ነበረ። ይሄ እስኪ አስገባን ወደ ጉባኤው አስገባን ወደ አዳራሹ። በጣም ጥሩ ነው፣ በጣም ጥሩ ነው። በጣም ደማቅ፣ በጣም ሞቅ ያለ ሁኔታ ነበረ ያለው። በዚህ የጉባኤ አዳራሽ ውስጥ 500 ወጣት አፍሪካውያን መሪዎች ተገኝተው ነበረ። በክብ በዙሪያ ክብ የተሰራ መድረክ ነው መድረኩ እና ተከፋፍለው ነው የተቀመጡት። የሁሉም ተሳታፊ ሀገሮች የአፍሪካ ሀገሮች ሁሉ ባንዲራዎች ዙሪያውን ነበሩ እና ልክ መጀመሪያ ላይ ስብሰባው የዛሬው ሲጀመር የህዝብ ተወካዮች ምክር ቤት የዚህ የዩናይትድ ስቴትስ የተወካዮች ምክር ቤት ነው የሚባለው ኮንግረሱ እና የእሱ አባል የሆኑት ሃንክ ጆንሰን እና የደቡብ አፍሪካ አንዱ ነው ከዛ ከተሳታፊዎቹ ወጣት ነው። የ25 ዓመት የፖለቲካ ሰው ነው፣ ተመራጭ ነው። በነገራችን ላይ ላንጋኒኒ ጉምቢ የሚባል የማንዴላ ዋሽንግተን ፌሎ በመድረክ ላይ ወጥተው ከሰው ለሚቀርቡላቸው ጥያቄዎች መልስ ይሰጡ ነበረ። አህጉራቸው በአሁኑ ጊዜ ምን እንደምትመስል ከዚህ ከያሊ ስብሰባ ምን እንዳገኙ በስፋት ማብራሪያ ሲሰጥ ነበረ ወጣቱ። ከዛ በተረፈ ደግሞ ሴናተር ኤድ መርኪም እንደዚሁ በዚሁ መድረክ ላይ ተገኝተው እሳቸው ደግሞ ባለፈው ባራክ ኦባማ ወደ ኬንያና ኢትዮጵያ በተጓዙ ጊዜ አብረዋቸው ሄደው ነበረ። የነበራቸውን ስሜት ከአካባቢው እድገት ከአፍሪካ መለወጥ ጋር ያደረባቸውን ትልቅ ስሜት ሲናገሩ ነበር። እንደውም እነዚህ ሀገሮች ውስጥ ኦባማ ሲሄዱ ሱፐርስታር የሚሄድ የሚንቀሳቀስ ነበር የሚመስለው። በጣም ብዙ ተወዳጅነት ያለው ዝናና ተወዳጅነት ያለው የኪነ ጥበብ ሰው ነበር የሚንቀሳቀስ የሚመስለው ነበር ያሉት እና በዚህ አጋጣሚ እሳቸው ሲናገሩ ኢትዮጵያ ውስጥ ቀደም ሲል ያልተገለጸ ማለት ነው ኢትዮጵያ የ2200 ሜጋዋት ኤሌክትሪክ ማመንጨት የኤሌክትሪክ ኃይል ማመንጨት የሚችል ስምምነት ከሁለት የአሜሪካ ኩባንያዎች ጋር መፈራረሟን ተናግረዋል። ይሄ ማለት ከጂኦተርማል ወይም ከእምቅ የመሬት ኃይልና ከንፋስ ኃይል የሚገኙ ምንጮች እንደሆኑ ተናግረዋል እና የወደፊቱን የአፍሪካን ተስፋ አሳይተዋል በዚህ መድረክ ላይ። በመቀጠልም ሌላ አንዲት ላለፉት 13 ዓመታት የአካል ጉዳተኛ ሆና የቆየች አሁን በዚህ በያሊ ምክንያት በአመራር ችሎታዋ በብቃቷ ከፍተኛ ውጤት እያሳየች ያለች ግሬስ የምትባል ወጣት ፕሬዚደንት ኦባማን አስተዋወቀቻቸው። የሙዚቀኛም ነች፣ እንደዚሁም ደግሞ ሌሎች የሙያ ማበልጸጊያ ስራዎችን እንቅስቃሴዎችን የምታደርግ ወጣት ነች። ፕሬዚደንት ባራክ ኦባማም ከፍ አድርገው ነው የእሷን ስም ያነሱትና እሷ ፕሬዚደንቱን አስተዋወቀቻቸው እና ፕሬዚደንቱ ሲወጡ በጣም እጅግ በጣም የሞቀና የደመቀ ጩኸትና እንኳን ደህና መጡ አቀባበል ነበር የተደረገላቸው ለፕሬዚደንቱ። እንግዲህ
አሉላና አዲሱ ፕሬዚደንቱ በዚህ ሁኔታ ወደ አዳራሹ ሲገቡ ሙሉ ሰማያዊ ልብስ፣ ሰረዝ ሰረዝ ያለበት ክራቫት እና ወደ ነጭነት የሚያደላ ውሃ ሰማያዊ ሸሚዝ ከጥቁር ጫማ ጋር እና በግራጫ ራስና በቡናማ ፊት ነበረ። ግራጫ ራስ ግሩም ጥሩ አድርገህ ስልሃል። ኦባማንም አዳራሹንም ጥሩ ስል ሰጥተህናል። እንግዲህ ፕሬዚዳንቱ ገብተዋል። አሁን አዳራሹ የፕሬዚዳንቱን የፕሬዚዳንት ኦባማን የመክፈቻ ንግግር በሚዳስሱ ጭብጦች ላይ አንዳንድ ነጥቦችን ብታጋራን። የያሊን አመሰራረት የዛሬ ሁለተኛ ዓመቱ ነው እና አላማውን ጭምር የተነሳ ጭብጦቹን የሚመለከቱ ጉዳዮች ደግሞ ብታካፍለን። እንግዲህ ፕሬዚደንቱ ወደ አዳራሹ ሲገቡ የልደታቸው ቀንም ነው እና በከፍተኛ ደማቅ የሆነ ሃፒ በርትደይ እንኳን አደረሰን በሚል መዝሙርም ጭምር ነው ወጣቶቹ የተቀበሏቸው እና እሳቸውን በትክክለኛ ጊዜ ነው የመጣችሁ አሏቸው። ወጣቶቹን ንግግራቸውን ሲጀምሩ በትክክለኛ ጊዜ የመጣችሁት የኔ የልደት ቀን ስለሆነ ሳይሆን አሁን ባለንበት ሁኔታ በጣም የምኮራበት ጊዜ ነው አሉ። አፍሪካን ለመጎብኘት አራት ጊዜ ለመጎብኘት የመጀመሪያው የዩናይትድ ስቴትስ ፕሬዚደንት ናቸው ስራ ላይ ያሉ። ኬንያን ለመጎብኘት የመጀመሪያው ፕሬዚደንት መሆናቸውን ተናግረዋል። ኢትዮጵያን ለመጎብኘት የመጀመሪያው ፕሬዚደንት በመሆናቸው እንደሚኮሩ ተናግረዋል። በአፍሪካ ህብረት ፊት ቆሞ በመናገር የመጀመሪያው ፕሬዚደንት በመሆናቸው ኩራት እንደሚሰማቸው ተናግረዋል ፕሬዚደንቱ። እና አሁን ካላት የአፍሪካ የወደፊት መነሳት ሁኔታ ጋር በትክክለኛ ጊዜ ነው የመጣችሁት አሉ። እና ለምን አሁን ወደ ጥያቄ ልምጣና ያሊን እንደጀመሩ ተናገሩ። I saw the talent of young people all across the continent and as president I want to make sure that even as we're working with governments we're also helping to empower young የመላ አህጉሪቱን ወጣቶች ተሰጦ አስተዋልኩ። እናም እንደ ፕሬዝዳንት ከመንግስታቱ ጋር እየሰራንም እንደናንተ እንዳላችሁት ያሉ ወጣቶችን አቅም በመላ አፍሪካ ለማጠናከር ፈለኩኝ። ለዚህ ነው ይህንን ያሊን ማለትም የወጣት አፍሪካውያን ወጣት መሪዎችን ውጥን ማጎልበት የጀመርኩት ወይም ደግሞ ይህንን ጅማሮውን ያሊን ያስጀመሩት ማለት ነው። በዚህ ሁኔታ ነው እንግዲህ ንግግራቸውን የጀመሩት ፕሬዚደንቱ። እና የያሊ ሐሳብም መጪው የመሪዎች ትውልድ የሚጠቀምባቸውን ግብአቶች እንዲያገኝ፣ እርስ በራሱ መገናኘት እንዲችል፣ በሲቪል ማህበረሰቡ፣ በንግዱ፣ በመንግስት አመራር ሁሉ በንቃት መሳተፍ እንዲችል ለማገዝ መሆኑን ነው ፕሬዚደንቱ የተናገሩት። እና ምላሹ በጣም ግዙፍ እንደሆነ ነው ፕሬዚደንት ኦባማ የተናገሩት ካለፈው የያሊ ጉባኤ ወዲህ ማለት ነው። በወጣቶቹ አፍሪካውያን መኩራታቸውን ተናግረዋል እዛ በተገኙት ፕሬዚደንቱ። እና ባለፉት ጥቂት ዓመታት ሁለት ዓመት መሆኑ ነው እንግዲህ እንኳን ብዙ እርምጃ መደረጉን ተናግረዋል። ይሄ የመጨረሻው ነጥብህ ለሚቀጥለው ጥያቄ መንደርደሪያ ይሁን። 500 የአፍሪካ ወጣቶች የነገዎቹ መሪዎች በአንድ መድረክ መገኘት ብቻ ሳይሆን በሚቀጥሉት 6 ሳምንታት ከሚያደርጓቸው ከሚሳተፉባቸው እንቅስቃሴዎች ባሻገር የሚመሰርቱት መረብ አለ። መረብ ይባላል በስርዓቱ ኔትወርክ ወይም መረብ ማለት ነው። የት ይደርሳል የሚለውን ከእሳቸው የስልጣን ዘመን በኋላም እሱም መጠየቁ አይቀርም። ግን እስኪ ሁለቱን እናነጻጽር፣ የቀደመውና ያሁኑ በንጽጽር ምን አይነት ነገሮች ታይተውበታል? አሁን አንስተውታል ፕሬዚደንቱ ይሄንን። ያለፈው የመጀመሪያው ነበር፣ 500 ወጣቶች የተሳተፉበት መርሃ ግብር ነበረ። ይሄኛው ዝግጅት ሲጀመር ለሁለተኛው ማለት ነው 30,000 ወጣት መሪዎች በመላ አፍሪካ ለውድድር መመዝገባቸውን ተናግረዋል ፕሬዚደንቱ። እንግዲህ ከ30,000 ወጣቶች ውስጥ 500 መሪዎች ናቸው የበቀሉት እና ማለው ተመርጠው ወደዚህ ወደ ጉባኤው የመጡት ማለት ነው። እና በዚህ ባለፈውና በዘንድሮ የያሊ አካል በሆነው በዚህ በዋሽንግተን መርሃ ግብር ያሉት ተሳታፊዎች ቅድም እንደገለጽከው 500 ቢሆንም በመጪው ዓመት እጥፍ እናደርገዋለን ብለዋል ፕሬዚደንቱ። የሚቀጥለው ዓመት ተሳታፊዎች 1,000 ይሆናሉ ማለት ነው። እንግዲህ የወደፊቱ እጣ ፈንታ ምን ሊሆን እንደሚችል ብለህ ላነሳኸው ጥያቄ ይሄ ከፕሬዚደንት ኦባማ ጋር መጥቶ የሚቀር ነገር እንዳይሆን ለማድረግ በመንግስት ደረጃ በተቋምነት ደረጃ እንዲቀጥል የማድረግ ሀሳብ እንዳላቸው ፕሬዚደንቱ ተናግረዋል። ከተሳታፊዎቹ መካከል ስጋታቸውን በዚሁ መልክ ለፕሬዚደንቱ የገለጹ ነበሩ። ለዛ መልስ ሲሰጡ ነው
መንግስታዊ ወይም ተቋማዊ አሰራር እንዲሆን እሳቸው ከሄዱ በኋላ የሚቀጥሉት ፕሬዚደንቶች እየተቀባበሉ እንደ ልማድ ይዘው እንዲጓዙ ለማድረግ ሀሳብ እንዳላቸው ነው ፕሬዚደንቱ የተናገሩት። እንግዲህ ወጣቶቹ በየሀገሮቻቸው ውስጥ ለውጥ እንዲያመጡ ብዙ እንደሚጠበቅባቸው ፕሬዚደንቱ አሳስበዋል። የአመራር ብቃት በሌሎች መስኮች ብቻ ሳይሆን በግለሰብ ደረጃም መሆኑን ተናግረዋል ፕሬዚደንት ኦባማ። That you'll not only be making a difference in your own countries, but you'll be the foundation of a new generation of global leadership. A generation that's going to be working together. እናንተ በየአገሮቻችሁ ለውጥ ማምጣት የምትችሉ ብቻ አይደላችሁ፣ ነገር ግን ያለም አቀፍ አመራር አዲስ ትውልድ ነው የምትሆኑት። ድንበር አቋርጣችሁ የምትሰሩ ትሆናላችሁ። ዓለምን የተሻለ ደህንነት ያላት፣ የበለጠ ብልጽግና ያላት፣ ይበልጥ ሰላማዊ፣ ይበልጥ ፍትሃዊ የምትሆን ታደርጓታላችሁ። በእናንተ ላይ ያለኝ ተስፋ ይህ ነው። መልካም ሰለሞን፣ እንግዲህ እንደው የመጨረሻ ጥያቄ ብናደርግ እንደ ወጣቶቹ በቆይታቸው የሚመለከቷቸውን በተናጥል እያገኘን የምናነሳቸው ጥያቄዎች ይኖራሉ። የአፍሪካ ወጣቶች እነኚህ ነገዎቹ መሪዎች፣ በግል የሚሰማውን አንድ ወጣት ማሰብ ራሱ በጣም ያስደምማል። ግን እንደው በመድረኩ ከፕሬዚዳንት ኦባማ ጋር በቀጥታ ተገናኝቶ አንድ ወጣት ጥያቄ ማቅረብ የሚችልበትን መንፈስ ማሰቡም ትልቅነቱ ይታየኛል። ምን ነበር እንደው የተወረወሩ ጥያቄዎች በሳቸው መልክ በሰዎቹ በኩል የተመለሱ? ሰፊ ጊዜ ነው የሰጡት በነገራችን ላይ ፕሬዚደንቱ ለዚህ መድረክ ለጥያቄ ከተናገሩበት ጊዜ ይልቅ ለጥያቄና መልስ የሰጡት ጊዜ ይበልጥ ነበር። ወደ 64 ደቂቃ ነው የተናገሩት በአጠቃላይ በዛ በመድረኩ ላይ የነበሩት የተናገሩት ከ20 ደቂቃ የማይበልጥ ጊዜ ነው የበዛው የጥያቄና መልስ ጊዜ ነበርና በዛ መድረክ ላይ ከተፈጥሮ አካባቢ ጥበቃ እስከ መጥፎ ልማዶች ያሉ የትምህርት ጉዳይ እና የሽብር ጉዳይ እነዚህ ሁሉ ተነስተዋል። ለምሳሌ መጥፎ ልማዶችን መዋጋት እንደሚያስፈልግ ፕሬዚደንቱ ተናግረዋል። የሴት ልጅ ማዋለጃ አካላትን በስለትና በሚጎዳ ሁኔታ መንካት፣ መጉዳት እንደ ግርዛት አይነት ነገሮች ማለት ነው አጥብቀው እንደሚጠሉና መወገዝ ያለበት እንደሆነ ተናግረዋል። ጠለፋ ነውር መሆኑን፣ ሴት ልጅ ላይ እጅን ማንሳት፣ መጉዳት፣ ማንገላታት ራስን ወደኋላ ማስቀረት መሆኑን፣ አንድ ህብረተሰብ ራሱን ወደኋላ ማስቀረት ሲፈልግ ብቻ መሆኑን እነዚህ የሚያደርገው ለሴቶቹ ቅድሚያ ለሴቶቹ ትኩረት የተሰጠ የእነሱን የአመራር ብቃት በማጎልበት ደረጃ የሰራ ማህበረሰብ ሁልጊዜ ወደፊት ተራምዶ እንደሚታይ በማሳያ ተናግረዋል። ፕሬዚደንቱ የአካል ጉዳተኞችን ጉዳይ እንደዚሁ አጉልተው ተናግረዋል። መንከባከብ እንደሚያስፈልግ እነሱም ራሳቸው በጣም የጎላ ተሳትፎ በህብረተሰብ ውስጥ አስተዋጽኦ እንዳላቸው ተናግረዋል። የፍቅረኛ ምርጫ ጉዳይ የግለሰቦች ጉዳይ ነው። ማንንም ያፍቅሩ፣ ማንንም ሊከበርላቸው ይገባል ብለዋል ፕሬዚደንቱ። እኛ በሌሎች ሁኔታዎች በእኛ ላይ እንዲደረጉብን የማንፈልጋቸው ነገሮች በሌሎች ላይ ማድረግ የለብንም ብለው ተናግረዋል። ከዚህ ከማግለል ከማሳደድና ከማሸማቀቅ ከመሳሰሉ ነገሮች ጋር አገናኝተው ሲናገሩ ከዚያም በኋላ አንድ የአፍሪካ ችግር ነው ያለ አንድ ናይጄሪያዊ ወጣት ለመሆኑ እርስዎ ሀገሮ ትምህርት ትልቁ ነገር እንደሆነ ስልጠና ትልቁ ነገር እንደሆነ ተናግሮ ለአንድ ሀገር እድገት ይሄ የአእምሮ ፍልሰትን የተማረ ሰው ፍልሰትን ለማስቀረት ምንድን ነው የእርሶ ቁርጠኝነት? ምንድን ነው አገሮ የምታደርገው ብሎ ጠይቆ ነበረ። So I want to ask that what is the United States doing to control this intellectual drain to the Western world? ፕሬዚደንት ኦባማ ታዲያ የወጣቱን ጥያቄ ተቀብለው እኔ ግን ልገልብጠው አሉና እንዲህ አሉ። It is an excellent question. በጣም ጥሩ ጥያቄ ነው። ነገር ግን ጥያቄውን እኔ ልገልብጠውና መሆን ያለበት የአእምሮ ፍልሰትን ለማቆም አሜሪካ ምን ታደርጋለች ሳይሆን የአንተ ሀገር ምን ታደርጋለች ነው። እንግዲህ ፕሬዚደንቱ በዚህ መልሳቸው ውስጥ እጅግ ስፋት ያላቸውን አካባቢዎች ዳሰዋል። ሀገር ለወጣቶች ተስፋ ልትሰጥ እንደምትችል፣ ነገን ልታሳይ እንደሚገባት፣ ያሉት ወጣቶች በፖለቲካውም ሆነ በማንኛውም የሀገር እንቅስቃሴ ውስጥ ድምፃቸው ሊሰማ፣ ተሳትፏቸው ሊጠናከር እንደሚገባ፣ ወጣቶችን እንደ አይሲልና እንደ አልሻባብ አይነት ሽብር ፈጣሪ ቡድኖች ከመድረሳቸው በፊት እኛ ልንደርስባቸው፣ እኛ ልንደርሳቸው ይገባል ሲሉ ተናግረዋል። ሰፊ ነው የዛሬው መድረክ፣ ብዙ ነጥቦች አሉ። ኢትዮጵያውያን ተሳታፊዎችን አግኝቼ አነጋግር ያለሁኝ እንግዲህ በሌላ ዝግጅት ይዤ መለሳለሁ። ሰዓታችን ሰለሞን፣ ሰፊ ግሩም ዝግጅት ነው። ብዙ ነጥቦች እንዳስሃል እንዳልከው ሰዓታችን ቢገባደን እንጂ ዝግጅቱ ይቀጥላል፣ ወጣቶችንም እናገኛለን። አሁንም ስብሰባ ላይ ናቸው በነገራችን ላይ። ግሩም ሰለሞን፣ እግዚአብሔር ይስጠን። አመሰግናለሁ።
አዲሱ የእንተና ሚኒም ሰዓት የተጓደደም ሆኖ ሙዚቃ ያሳብቃል። አድማጮች፣ አሜሪካ ድምጽ ራዲዮ በሶስት ሰዓት የጀመረውን ፕሮግራም እስካሁን ድረስ ያስተላልፍ ቆይቷል። ከእኛ ጋር ስለቆያችሁ እናመሰግናለን። ታዲያ ተረኛው እዚሁ አጠገባችን የሚገኘው የትግርኛው ክፍል አሁን ይጀምራል። እኛ ያስተናገርኳቸው ያስተናገርናችሁ ግን እኔ አዲሱ አበበና አሉላ ከበደ በዚሁ እንሰናብታለን። መልካም ምሽት፣ ነገ እንገናኝ። The Voice of America.